ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አድራችኋል ከአማራ ቴሌቪዥን የለተረቡ ማለዳ ሰዓት ዜናችን ተጀምሯል ሀብታም ማህባው የሰዓት ዜናውን መረጃዎች የመረው አብራችሁ ቆይታ አድርጋለሁ ጥሩ ጊዜ ተመኘው ወደ ቀዳሚ ዘገባ በዚሁና አምራ የህዝብ ተወካዮች ምክር ቤት ዛሬ 3 ሰዓት ተኩል ጀምሮ 6ኛ ዙር አንደኛ አመት አንደኛ ልዩ ስብሰባውን እንደሚያካሂድ አስታወቀ ምክር ቤቱ በልዩ ስብሰባው የኢፌድሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ መስከረም 24 ቀን 2014 ዓ.ም ተምረት ለህዝብ ተወካዮችና ለፌዴሬሽን ምክር ቤቶች ጋራ መደበኛ ስብሰባ ያቀረቡትን የመክፈቻ ንግግር አስመልክቶ የቀረበን የድጋፍ ሞሽን ያዳምጣል። በተጨማሪም የፌዴራል መንግስት አስፈጻሚ አካላት ስልጣንና ተግባርን መወሰኛ ረቂቅ አዋጅንም መርምሮ ያጸድቃል። በመጨረሻም የሚኒስትሮችን ሹመት መርምሮ በማጽደቅ የለቱን ልዩ ስብሰባ ያጠናቅቃል። ጉባኤው በህዝብ ተወካዮች ምክር ቤት በዋና የመሰብሰቢያ አዳራሽም ይካሄዳል። መረጃውን ያገኘነው ከምክር ቤቱ የማህበራዊ ትስስር ገጽ ነው። የተለያዩ ሀገራት የውጭ ጉዳይ ሚኒስትር ኃላፊዎች የመንግስት መስረታው አገራቸው ከኢትዮጵያ ጋር ለሚኖራት ግንኙነት አዲስ ምዕራፍ የሚከፍት መሆኑን ገለጹ። የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ኢትዮጵያ ለአፍሪካ አንድነት በቁርጠኝነት የሰራች ሀገር ናት ያሉ ሲሆን ኢትዮጵያ አሁን ላይ በአስቸጋሪ ሁኔታ ውስጥ ያለፈች መሆኑን ጠቅሰው ሆኖም ኢትዮጵያውያን ችግራቸውን በራሳቸው አቅም መፍታት የሚችሉ ጠንካራ ህዝቦች መሆናቸውን ሁሉም ሊገነዘብ ይገባል ብለዋል። ጅቡቲ ሁሌም ከኢትዮጵያ ጋር እንደምትቆም ጠንካራ አቋም ያላት ሀገር መሆኗን ነው ያብራሩት። በኢትዮጵያ የተመሰረተው አዲሱ መንግስትም የሁለቱን ሀገራት ግንኙነት ወደ አዲስ አድማስ እንደሚያሸጋግረው ያላቸውን እምነትም ገልጸዋል። የዩጋንዳው የውጭ ጉዳይ ሚኒስትር ዴታ ጆን ሙሊምባ ዩጋንዳና ኢትዮጵያ በምንም አይነት ሁኔታ የማይቀየር አጋርነት እንዳላቸውም ጠቁመዋል። ሁለቱ ሀገሮች የአፍሪካ ቀንድን ወደ አንድ ለማምጣትና በቀጠናው ሰላምና መረጋጋት እንዲሰፍን በጋራ እየሰሩ መሆኑን ጠቅሰው በቀጣይም ይህንን ተግባር አጠናክረው እንደሚቀጥሉም አውስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ኢትዮጵያን ለመምራት በድጋሚ እድል ስለተሰጣቸው መደስታቸውን መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮጵያውያን ዲሞክራሲያዊ በሆነ አዲስ መንግስት መመስረታቸው የሚደነቅ መሆኑን የገለጹት ደግሞ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ናቸው። እስራኤል ዲሞክራሲያዊ በዲሞክራሲ በጽኑ የምታመን ሀገር መሆኗን ጠቅሰው ከዚህ አኳያ ኢትዮጵያ በዲሞክራሲያዊ ሂደት መንግስት ማቋቋማ የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በጎ ሚና እንዳለውም ተናግረዋል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የአዲሱ የኢትዮጵያ መንግስት ጠቅላይ ሚኒስትር ሆኖ ለተመረጡት ዶክተር አብይ አህመድ የእንኳን ደስ አለህና የመልካም ምኞት መልእክት አስተላልፈዋል። ፕሬዝዳንቱ የውጭና የውስጥ ኃይሎች ወደ አለፈው ታሪካችን ለመጠምዘዝ ቢፍጨረጨሩም እንኳን የጀመርነውን የሰላምና የህትማማችነት ጉዞ የበለጠ ተጠናክሮ ይቀጥላል ብለዋል። የኤርትራ ዜና ወኪል ነው ዘገባው ሞደው ሙሉዬ ተከታትሎታል እንደሚከተለው ያቀርባል። ባሳለፍነው ሰኔ ወር አጋማሽ ላይ ኢትዮጵያ ባደረገችው አጠቃላይ ህዝባዊ ምርጫ አሸነፈው መሪው ብልጽግና ፓርቲ ይፋዊ የአዲስ መንግስት መስረታ ባለሲመቱን አድርጎ ስራ ጀምሯል። ዶክተር አብይ አህመድም በጠቅላይ ሚኒስትርነት ስልጣናቸው ለቀጣይ 5 አመታት ኢትዮጵያን እንዲመሩ ፓርላማው በሙሉ ድምጽ አጽንቶላቸዋል። ክቡር ዶክተር አብይ አህመድ አሊ የፌድሪ ጠቅላይ ሚኒስትር ሆኖ መሰየማቸውን አሳውቃለሁ። በአዲስ አበባ መስቀል አደባባይ በተካሄደው የአዲስ መንግስት መስረታ ባለሲመት ስነ ስርዓት ላይ የተለያዩ የአፍሪካ ሀገራት መሪዎች ተገኝተው የመልካም ምኞትና የአጋርነት ድምጻቸውን አሰምተዋል።
ከጎረቤቶቻችን ኬንያ፣ ደቡብ ሱዳን፣ ጅቡቲና ሶማሊያ ሪፐብሊክ መሪዎች በተጨማሪ የዩጋንዳ፣ ናይጄሪያ፣ ሴኔጋልና ኮንጎ ሪፐብሊክ ፕሬዝዳንቶች በበዓለ ሲመቱ ላይ ከተገኙት መካከል ናቸው። So for all of us on the continent, Ethiopia is our mother. በዚህ ስነ ስርዓት ላይ ይገኛሉ ብለው ብዙዎች የተጠበቋቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአካል መገኘት ባይችሉም ከልብ የመነጨ የእንኳን ደስ አላችሁና ያጋርነት መልእክት አስተላልፈዋል። ፕሬዝዳንት ኢሳያስ አፈወርቂ በተለይም ዶክተር አብይ አህመድ በአዲስ በተመሰረተው የኢትዮጵያ መንግስት ጠቅላይ ሚኒስትር ሆነው በመመረጣቸው የተሰማቸውን ልባዊ ደስታ በኤርትራ ህዝብና መንግስት እንዲሁም በራሳቸው ስም ገልጸዋል። ኤርትራና ኢትዮጵያ ባለፉት 3 አመታት የግጭትና ጥላቻ ምራፍን ለመቀየርና በሁለቱ እህትማማች ሀገሮች መካከል ጠንካራ ሰላምና ወዳጅነት ለመመስረት ረጅም መንገድ ተጉዟል። ይህም በሁለቱ ሀገሮች መካከል ትልቅ የሆነ አወንታዊ ተጽዕኖ እየፈጠረ ነው። ሆኖም የተለያዩ የውስጥና የውጭ ኃይሎች ወዳለፈው ታሪካችን ለመጠምዘዝ ብዙ ጥረቶችን እያደረጉ ነው። በእነዚህ ፈተናዎች ውስጥም ሆኖ ሁለቱ ሀገሮች የጀመሩት መንገድ ከዚህ የበለጠ ተሻሽሎና ተጠናክሮ እንደሚቀጥል ተስፋ አደርጋለሁ ብለዋል ፕሬዝዳንት ኢሳያስ አፈወርቂ ባስተላለፉት መልእክት። ከሃያ ያትድረስብኝ አልድረስብህም አመታት በኋላ ኢትዮጵያና ኤርትራ ቂምንሽሮ የፈጠሩት ወዳጅነትና ወንድማማችነት ፍራቻ ይሉት ቅናት ለፈጠረባቸው የውስጥና የውጭ ኃይሎች ምቾት አልሰጣቸውም። ናም ሁለቱን ሀገሮች ወደ ነበሩበት ታሪካቸው ለመመለስ የሚያደርጉት መፍጨርጨር አሁንም እንደቀጠለ ነው። ቢሆንም ግን በፈተናዎች ውስጥም ሆነን የጀመርነውን የትማማችነት ጉዞ ከዚህ የበለጠ አሻሽለንና አጠናክረን እንደምንቀጥል አምናለሁ ብለዋል ፕሬዝዳንት ኢሳያስ አፈወርቂ። የኤርትራ የዜና ወኪል ኤርትራን ፕሬስ እንደዘገበው አዲሱ መንግስት በዜጎች አንድነትና ህብረት የጸናች ኢትዮጵያን ለመፍጠር ለብሔራዊ መግባባት ምቹ ሁኔታ መፍጠር አለበት ሲሉ ምሁራን ገልጸዋል። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ የነበራቸው ምሁራኑ መንግስት የጸጥታ አካሉን በማጠናከርና አዲስ የዲፕሎማሲ ግንኙነትን ቅርጽ በመፍጠር የሀገር ሉዓላዊነትን ማስጠበቅ ይኖርበታል ብለዋል። እናየው ዘላለም ኢትዮጵያ ለዘመናት ተፈትና በመሪዎቿና በህዝቦቿ አንድነት ጸንታ የቆመች ሀገር ናት። ይህች የምድረ ቀደምት ህዝቦች መኖሪያ በተለያዩ ዘመናት አንድነቷንና ሉዓላዊነቷን ሊጋፉ የተደቀኑ አደጋዎችን አሳልፋለች። አሁን አዲሱ መንግስት እንደከዚህ ቀደሙ ሁሉ ሀገራችን በሀገር ውስጥና የውጭ ጠላቶች የናፍረሳት ፍላጎትና የለም ያታፈርሷትም ትግል ላይ ሆና ተመስርቷል። ይህ አዲስ መንግስት በህዝቦች አንድነትና ህብረት የቆመችን ሀገር ለማስቀጠል ትህነግ በፈጠራቸው የሚሆን በሌሎች አንኳር ጉዳዮች ላይ ብሔራዊ መግባባት ላይ የሚያደርስ ምቹ ሁኔታ ሊያመቻች ይገባል ብለዋል። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ያደረጉ ምሁራን እዚህ ሀገር ውስጥ 1000 ከ1000 እና ከዛ በላይ ጉዳዮች ሊኖሩ ይችላሉ። በፖለቲካና በኢኮኖሚ በማህበራዊ ጉዳይ ውስጥ ወደ ጠረጴዛ ይምጡ ሊባሉ የሚችሉ ነገር ግን ዋና ዋና ተብሎ የሚታሰቡ ለነዛ ከ1000 እና ከዛ በላይ የሆኑ በርካታ የህዝብ ኢሹዎች ማጠንጠኛ ወይም ደግሞ መሰብሰቢያ የሚሆኑ ጉዳዮች አሉ። ችግሮቻችን ላይ አንዳንድ ጊዜም ያልተስማማንባቸው አሉ። እነሱ ላይ መስማማት ሳይሆን የሚጠበቅብን ግን የሚፈቱበት ሁኔታ ላይ መስማማት አለብን። ለምሳሌ ህገ መንግስት ማሻሻል። ህገ መንግስት ሰዎችን ነው የሚያገለግለው። ራሱ ህገ መንግስቱም የሚሻሻልበትን ስርዓት አስቀምጧል። አንቀጽ 104 እና 105ን ስናይ የህገ መንግስቱን ማለት ነው። የሀገሪቱ ርዕሰ ብሔር በዝ ተወካዮች ምክር ቤት ጠቅላይ ሚኒስትሩ ደግሞ በበዓለ ሲመታቸው ወቅት መንግስት የሀገርን ሉዓላዊነት ለማስከበር እንደሚሰራ ገልጿል። ይህ የሀገርን ሉዓላዊነት የማስከበር የመንግስት ፍላጎት እንዲሳካ ትግሉ በጸጥታ አካሉ ዘመናዊ አደረጃጀትና በዲፕሎማሲ ዘርፍ የሚደረግ መሆኑን የህግ መምህሩ አቶ ምስጋናው ጋሻውና የጋዜጠኝነትና ተግባቦት መምህሩ አቶ አሰግደው ሽመልስ አንስተዋል። መከላከያ ላይ የህገ መንግስቱ አንቀጽ 87 የመከላከያ መርሆች አሉ። የሀገራችን መከላከያ ሰራዊት ለኢትዮጵያ ጥቅምና ሉዓላዊነት መቆም እንዳለበት ያስቀምጣል። የአንቀጽ 86ን የህገ መንግስቱ ስናይ የዲፕሎማሲና የውጭ ግንኙነታችንም እንዲሁ ከኢትዮጵያ ህዝቦች ጥቅምና ከኢትዮጵያ ሉዓላዊነት የሚነሱ መሆን አለባቸው። ዲፕሎማሲው ላይ ለድርድር የሚቀርቡ ጥቅሞችና ፍላጎቶች ይኖራሉ። የማንደራደርባቸውን ደግሞ በተለይ የግዛት አንድነትና ሉዓላዊነትን በተመለከተ ደግሞ የሚመከተው በዚህ ኃይል ነው። ትነግ በመላው ዓለም ባሉት የዲፕሎማቲክ አፓራቶች ውስጥ ሲሰገስግ የኖረው ባገኘው አጋጣሚ ሁሉ ይህንን ስልጣኑንና የዘርፊያ ሂደቱን ሊያፋጥኑለት ወይም ሊያስጠብቁለት የሚችሉ አካላትን ነው። ስለዚህ የአካል እየተነቀለ የአካል እየጠራ በሂደት ወጥቶ ስርዓት መያዝ መቻል አለበት። ዛሬ ሌላ ወጣት ነው፣ ሌላ ምህዳር ነው፣ ሌላ ዓለም ነው፣ ሌላ ዜጋ ነው፣ ሌላ ዓለማዊ ዳይናሚክስ ነው ያለው።
ያን ዳይናሚክስ ፊት ሊያደርገ የሚችል ኃይል የዲፕሎማቲክ ኃይልና ማቀረ ያስፈልገናል። የተሳሳቱ ትርክቶችን ማደስ፣ ብዛህነትን አምኖ መቀበል፣ ህገ መንግስታዊ ጉዳዮች እንዲሁም የሰንደቅ ዓላማ ጉዳይ ለብሔራዊ መግባባት ውይይት ሊዘረጉ የሚገባቸው ጉዳዮች ሊሆኑ እንደሚገባ ላብነት ተወያዮቹ አንስተዋል። የጋዜጠኝነትና ተግባቦት መምህሩ አቶ አሰግደው ሽመልስ አዲሱ መንግስት ለአመታት የሚዘልቅ የህዝብ ተጠቃሚነትና ሉዓላዊነትን ለማጽናት የሚያስችል ስራ ይጠበቅበታል ብሏል። እጅግ ትልቁ የህዝብ ቁጥር የሚፈጠርበት ሀገር ነው ኢትዮጵያ። ይሄንን ህዝብ ሚሸከም ኢኮኖሚ መገንባት የዛሬ የቤት ስራ ነው፣ የመንግስት የቤት ስራው ነው። ያንን ኢኮኖሚ ለመገንባት ያንን ሀያል ሀገር ያንን ብዙ ግዙፍ ህዝብ የሚሸከም የጸጥታ ስርዓት ለመገንባት ዛሬ ላይ የሚሰሩት እያንዳንዱ የመንግስት የጸጥታ መዋቅር የማጠናከር ስራ፣ በተለይ በሀገር መከላከያ ሰራዊት ማደራጀት ስራ ላይ ነገ በቀጠናው ውስጥ በሚኖረን የኢኮኖሚና የፖለቲካ የሰላም ድርድር ሂደቶች ውስጥ ተደማጭ ተጽዕኖ ፈጣሪ ልንሆን የምንችለው ብዙ ድሃ ህዝብ ይዞ በመቆየት ሳይሆን ብዙ ህዝብ ነገር ግን ሀብታም ጠንካራ ህዝብ መሆን መቻል አለበት። መንግስት የህዝብ የስልጣን ባለቤትነትን ለማረጋገጥ በዜጎች ደህንነትና ተጠቃሚነት ላይ የሚነሱ ጥያቄዎችን በተግባር ማረጋገጥ ይጠበቅበታል ብሏል ምሁራኑ። አዲስ የተመሰረተው መንግስት የዜጎችን ሰላምና ደህንነት በማስጠበቅና የኑሮ ውድነትን በመቀነስ ላይ አተኩሮ ሊሰራ እንደሚገባ የደብረ ማርቆስ ከተማና አካባቢ ነዋሪዎች አሳሰቡ። ነዋሪዎቹ ከአዲሱ መንግስት ጎን በመሰለፍ የበኩላቸውን ድርሻ እንደሚወጡም ተናግረዋል። ንጉስ ድረስ። በስድስተኛው ሀገር አቀፍ ምርጫ በአጠቃላይ ውጤቱ አሸናፊ የሆነው የብልጽግና ፓርቲ የመንግስት ምስረታውን አካሂዷል። አጠቃላይ የመንግስት ምስረታውን በተመለከተ የደብረ ማርቆስና አካባቢ ነዋሪዎች ሀሳብ አስተያየታቸውን ጠይቀናል። ከነገ ወዲያ እነሱ የሚያደርጉት የስራ ሂደትና ህዝቡም ደግሞ ይህን ተደርቶ አገሪቱ አሁን ከገባችበት ችግር ወጣ የተሻለ ኑሮ መኖር እንድንችል እነሱም ጥረት ሲያደርጉ ህዝቡም ደግሞ ሲያግዛቸው የዚያን ሰዓት የተሻለ ይሆናል ብዬ አስባለሁ። አሁን ባለው ግን ባለው አወቃቀር እንደኔ በተረዳሁት በጣም የተሻለ ነው ብዬ ነው የምወስደው። አዎ፣ ምስረታው በጣም ደስ ብሎናል። ያው እየተከታተልን ነው፣ ደስ ብሎናል። ግን ዋናው ምስረታው ለውጥ መምጣት አለበት ብለን የምንጠብቀው አሁን መንግስት ዋናው ነገር መጀመሪያ ጸጥታን ማስከበር ነው። ከዚያ በኋላ ደግሞ ጥሩ እስተታች እስተወረዳ ድሮስ ወርዶ ጥሩ መሰረት መስርቶ እግዚአብሔር ሰውን ሰርቶ እንዲበላ እንዲለወጥ ማድረግ እንዳለበት እንጠብቃለን። ነዋሪዎቹ እንግዲህ በተለይም በቀጣይ ጊዜያት ማለት ነው አዲስ የተመሰረተው የዜጎችን ሰላምና ደህንነት ከማስጠበቅ የስራ እድል ከመፍጠርና የኑሮ ውድነትን መስመር ከማዝያዝ አንጻር የበኩሉን ድርሻ ሊወጣ እንደሚገባም ነዋሪዎቹ ሀሳባቸውን ሰጥተዋል። ዜጎች ከመፈናቀል ሲድኑና ደህንነታቸው የተጠበቀ ሲሆን አገራችን ወደ ደህንነት ወደ ጥሩ ሁኔታ ላይ ስመጣ ሁሉም ነገር ማድረግ ይቻላል። ነገር ግን ሰዎች በጫካ እያደሩ በጫካ እየወለዱ በጫካ እየኖሩ ሌላ ነገር ለስራ ማለት በምንም መንገድ የባሰ ሌላ ውስጥ ከመግባት ምንም የሚፈይደው ነገር ስለማይኖር አሁን በመጀመሪያ የሰዎችን ደህንነት ማስጠበቅ የተሻለ ነው ብዬ ነው የምወስደው። እንደኔ የኢትዮጵያን ሰላም የሚያስከብሩበት የኢትዮጵያን ሰላም እውን የሚያደርጉበትን አሰራር የሚፈጥራሉ ብለን ተስፋ እናደርጋለን። ከዚህም አኳያ ከስራ እድል ፈጠራ ፍጹም የሚቀድመው ሰላም ነውና የህልውና ዘመቻችን በድል ተጠናቆ የተለያዩ ስራዎችን በመፍጠር ለወጣቱ የስራ እድልን በመፍጠር ዲሞክራቲያዊ የሆነ አሰራርን በመፍጠር ከዚህ በፊት ካየናቸው ያልተለመዱ ነገሮችን በአዲስ መንገድ በፍጹም ዲሞክራቲክ በሆነ መንገድ ይሰራሉ ብዬ ተስፋ አደርጋለሁ። መጀመሪያ ጸጥታ ነው፣ በቃ ዋናው የሰው ልጅ ሰላም ሲሆን ነው ጸጥታን ማስከበር ነው። ከዚያ በኋላ ጸጥታ ተተከበረ በኋላ ወደ ልማት መግባትና ወደ ስራ ተኑሮ ውድነትም ያው ምርት ዋናው ሰው እንዲያመርት ነው፣ ተፈናቀል እንዲወጣ ማድረግ ነው። አዲስ የተመሰረተው መንግስት ውጤታማ ስራዎችን ይከውን ዘንድም ሁሉም የህብረተሰብ ክፍል የበኩሉን ድርሻ ሊወጣ እንደሚገባም አመላክቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ንጉሱ ድረስ ነኝ፣ ደብረ ማርቆስ። በህዝብ አብላጫ ድምፅ አግኝቶ የተመሰረተው አዲሱ መንግስት ህዝብ በሰላም ወጥቶ እንዲገባ የማድረግ ግዴታውን ይወጣል የሚል ተስፋ ጥለንበታል አሉ ከዋገምራ የተፈናቀሉ ሴቶች። አዲሱ መንግስት ሰላምን ለማስፈን በሚያደርገው ማናቸውም እንቅስቃሴ እንደሚተባበሩም ገልጸዋል ተፈናቃዮቹ። ያያው ተስፋው
ተከታዮቹ ባሸባሪው የተነጎራሪ ኃይል በደል የደረሰባቸው ግፋን ናቸው። ስሜት አለበሪውን ይባላል። ዳሃና የሚባል ወረዳ ላይ ተፈናቀልኩት። እኔ መሰረት አንባቸው ነው የምባለው። ከዋግምራ ዞን ተፈናቀየ የመጣሁት። ስሜ መሰረት ከበደ ባላለሁ። አምዶርክ ከተማ ነው የመጣሁት። በስልጣን ዘመኑ በኢትዮጵያውያን ላይ ሲያደርስ የነበረው ድብቅና ይፋዊ ግድያ እንዲሁም ዝርፊያ ወደ ስልጣን ተመልሼ አስቀጥለዋለሁ በሚል የቁም ቅዠት ሀገሪቱን እየወጋ የሚገኘው አሸባሪው የተነጎራሪ ኃይል ዋግምራ ብሔረሰብ አስተዳደርን በግፍ ሲወር የደረሰባቸውን እንግልት ያስረዳሉ ተፈናቃዮቹም። እኔ እንግዲህ እናት ነኝ፣ ሁለት ልጆች አሉኝ። ሁለት ህጻናት ይዤ ነው የተፈናቀልኩት። ይህ ምክንያት እኔ ልጆችን እየተፈናቀል የቻልኩት ምክንያት መንግስት ኃላፊነቱን ስላልተወጣ ነው። ያ ዛት ሚስ መንግስት እኛን የመጠበቅ ግዴታ አለበት። መንግስት ባለበት ሀገር፣ ህግ ባለበት ሀገር ይሄን ያክል ችግርና በደል በዋግ ህዝብ ላይ መድረሱ በጣም ከባድ መሬታ ነው ያለኝ። እኔ አሁን ለምሳሌ ሁለት ህጻናቶች ይዤ ነው የተሰደድኩት። አራት ቀን ግን በእግር ጉዞ ተጉያለሁ። አራት ቀን እዚህ ቦታ ለመድረስ ማለት ነው። ስለዚህ ህጻናቶቹ እንጀራ ዳቦ እያሉኝ በየበረሃው ምንም ግን ሳልይዝ ለምን መቀየራ ለልጆች መቀየራ እንኳን እያሉ ወጣሁ። በህዝባዊ ምርጫ አሸንፎ ሀገሪቱን ለማስተዳደር በአዲስ የተመሰረተው መንግስትም አሸባሪውን ቡድን አስወግዶ ዘላቂ ሰላምን እንዲያሰፍንላቸው ጠይቀዋል። ተፈናቃዮቹም ከአዲሱ መንግስት መጠብቀው አንደኛ የመጀመሪያው ሰላም እንዲሆንልን ይህን ችግር ቆም ብሎ አይቶ ተረድቶ እኛን ከገባንበት ችግር በአጭር ጊዜ ውስጥ ወደ ቤታችን ወደ ቀያችን እንዲመልሰን በቃ ሰላም እንዲፈጠርልን እንፈልጋለን። ሰላማችንን ከተጠበቀ እኛ የዋግ ሰዎች ራሳችንን ሰርተን መለወጥ እንችላለን። እርጥ ይሆነናል፣ ይበጀናል ብለን የመረጥነው መንግስት አለን። ስለዚህ እሱ መንግስት እንዲያስተዳድረን እንፈልጋለን። እንደነሱ ማምለጥ ባለመቻላቸው የቀሩ ወገኖቻቸው ጣፋንታም ያሳስበናል ነው የሚሉት ተፈናቃዮቹም። እርዳታ ጥሩ እየተረዳን ነው፣ ግን ይሄን በቂ አይደለም። እኛ ተን አይደለም የተሰደር ነው እኛ ተገደን ነው የተሰደድ ነው በጦርነት ምክንያት የተሰደድ ነው። እንበላለን እንጠጣለን፣ ግን ከጎናችን አይጠጋም። ማን እንደ ቤትህ? እናቶቻችንና አባቶቻችን እህት ወንድሞቻችን ጎረቤቶቻችን እንፈልጋለን፣ ሰላም እንፈልጋለን። አቅመ ደካማ ሆኖ እዛ የቀሩ ማህበረሰቦች አሉ፣ እናት አባቶቻችን ሽማግሌዎች አሉ። እነዛ ምን ላይ እንደሆኑ እኛም መናቅ ስለነሱም እዛ አስፈላጊ ጥበቃ ተደርጎላቸው እኛም በአጭር ጊዜ ውስጥ ወደ ቀያችን እንዲመልሰን እንፈልጋለን። ይሄ አዲሱ የተደራጀው መንግስት መምጣት ያልቻሉ ህጻናቶች፣ መምጣት ያልቻሉ ሽማግሌዎች፣ መምጣት ያልቻሉ አራስ ልጆች ጥለን የመጣ ነው። በባንዳዎችና በውጭ ጠላቶች ትብብር እንደ ሀገር እየደረሰ ያለው የሰላም እጦት በአዲሱ መንግስት አርኪ ምላሽ ይሰጠዋል ብለን እንጠብቃለን የሚሉት ተፈናቃዮቹም ለዚህ ስኬትም የድርሻቸውን እንደሚወጡ ነው የገለጹት። በዋግ ምራ ብቻ አይደለም የተፈናቀሉ ያሉት፣ በሰሜን ወሎ አሉ የሚፈናቀሉ ይቀርባሉ። ሙሉ በላሊበላ በቆቦ በራያ እያየነ ነው ግፍና መከራ። ድሮ አባቶቻችን በሰላም አስከብረዋት እንደነበረችው ሰላም ሆና በዚህ ጋንተና ሞተ በዚህ ጋንተና ተፈናቀለ ሳይባል ሁሉም ሰላም ሆኖ እንዲኖር ማየት ፈልጋለሁ በአዲሱ መንግስት። ሁላችንም ኃላፊነታችን ልንወጣ ይገባል። ግን ሞር ግን የሚሆነው መንግስት ትኩረት ሲሰጠው ነው። ሰርጎ ግቡት በውስጥ ተሰግስገው ልማት እንዳይካሄድ ሰላም እንዳይኖር ህዝባችን እያደረገ ያለው የተሰከሰከው አካል ነው። ይሄን ማጥፋት አለበት። ይሄን ካላስወገደ እግሩ ሊቆም አይችልም። አሸባሪው የተነጎራሪ ኃይል ወደ አማራ ክልል ዘልቆ በመስፋፋቱ የሞቱ ሙተው በርካቶች ደግሞ ከቀያቸው ተፈናቅለው ለከፋ ችግር ተዳርገው በሚገኙበት በዚህ ወቅት ነው ኢትዮጵያ ለቀጣይ 5 ዓመታት የሚያስተዳድራትን በህዝብ የተመረጠ መንግስት የመሰረተችው። አዲስ የተመሰረተው መንግስት ጠንካራ እንዲሆን አስፈላጊውን እገዛ እንደሚያደርጉ ሐሳባቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የጎንደር ከተማ ነዋሪዎች ተናገሩ። ነዋሪዎቹ የአካባቢያቸውን ሰላምና ደህንነት ስጋት ውስጥ የሚከቱ ሰርገው ገቦችን ለጸጥታ አካላት አጋልጠው እንደሚሰጡም ገልጸዋል። የሀገርን ህልውና ለማስጠበቅ መስዋዕት እየከፈለ ለሚገኘው የጸጥታ ኃይል ህብረተሰቡ የሚያደርገውን ሁሉን አቀፍ ድጋፍና ደጀንነት አጠናክሮ መቀጠል እንደሚገባውም አሳስበዋል። የነዋሪዎቹን አስተያየት መሰረት ባዩ አጠናክራለች፣ እንደሚከተለው ይቀርባል። ህብረተሰቡ በተጨባጭ የሚያየውን ነገር እና የደረሰበትን ነገር እያየ ከመንግስት ጎን በመሆን ማገዝ መቻል አለበት። ወንጀል ሲፈጸም፣ የወንጀል ድርጊቶች ሊፈጸሙ ሲሉ እነዚህን ሁሉ በንቃት መከታተል መቻል አለበት። ህብረተሰቡ ዞሮ ዞሮ መንግስት ብቻውን ሊወጣው እንደማይችል እናውቃለን እና ከዚህ አንጻር ሁሉም የየድርሻውን መወጣት አለበት እያስባለሁ። ህዝብ ነው መንግስት እና ህዝብ የሌለው መንግስት ሊሆን አይችልም። ስለዚህ ህብረተሰቡም በደንብ በተደራጀና ይሄ ስግብግብ ነጋዴዎቹንም እነሱን በመጠቆም በስነ ስርዓት መንግስቱ ነው እንዲቆም
የራሳችን እያንዳንዳችን ድርሻ አለብን ድርሻችን መወጣት መቻል አለብን ህብረተሰቡ የሚገኝ ከታች ጀምሮ ስለሆነ ከክፍለ ከተማው ጀምሮ ህብረተሰቡ ድጋፍ ማድረግ አለበት ድጋፍ ማድረግ ምንድነው እነዚህ ሰዎች ምሳሌ ጸጥታውን የሚያውቁ ሰዎች የትም መተው አይደለም ከኛ ከህብረተሰቡ ውስጥ ስለሆነ ማጋለጥ አለበት አጋልጦ ለህግ መስጠት አለበት የህግ አካላት ደግሞ አጋልጦ የሚሰጠውን ሰው ምስጢር ጠባቂ መሆን አለበት ማህበረሰባችን ወይም እኛ ነዋሪዎቹ በከተማችን ውስጥ የሚሆነ በአጎራባች ወረዳዎች የሚገኙትን ጠላቶቻችን እንዲሁም ሰርጎ ገብ ያሉ አንዳንድ ጠላቶች ለጠላት መረጃ የሚያቀብሉ አሉ እነሱን በማጋለጥና ለመንግስት ወይም ለጸጥታ አካላችን አጋልጦ ወይም አሳልፎ ከመስጠት አቋያ ከእያንዳንዳችን ከፍተኛ የሆነ ወጣኝነት የሚጠይቅ ስራ ነው ማለት ነው። ህብረተሰቡ ከታጥቆ ከመዝመት በተጨማሪ ለመከላከያ ሰራዊቱ ድጋፍ ማድረግ መቻል አለበት ማገዝ መቻል አለበት በንቃት ለኔ ብሎ ነው የሚሰራው ይሄ ለማንም ሳይሆን ለራሱ ለህልውናው ሲል ስለሆነ ተክቶ መታገል መቻል አለበት ስንቅ በማቀበል የተለያዩ ሎጂስቲክስ እንትኖችን በማቅረብ ሁሉ ማገዝ መቻል አለበት ይያስባለሁ እኛ ያው የመንግስት ሰራተኞች ነን ደሞዛችን የአንድ አመት ደሞዝ የአንድ ወር ደሞዛችን በአንድ አመት ተከፍሎ የሚያልቅ ሰጠናል በዚህም ብቻ ሳይሆን በየቀበሌው የተሰባሰብ የዱቄት በማዋጣት ዳቦ ቆሎ ምናምን በማዘጋጀትና ግንባር ድረስም ሄዶ በመሳተፍ የበኩላችን እንድንወጣ አሳስባለሁ ህብረተሰቡ ደግሞ ለልማት መነሳሳት አለብን አበቃ በጁንታው ምክንያት ፈርሷል ይሄን የፈረሰው ለማጠናከር ያለብን ተክተን سنሰራ سنጠናከር ነው እኛ ሴቶች ደግሞ ለልማት መነሳሳት አለብን ከሰው እጅ መጠበቅ የለብን ሁላችን ከታች እስከ ላይ መስራት አለብን ለጸጥታውንም መደገፍ አለብን ብያ ምናለ ከተማችንን የካቤያችንን የቀበሌያችንን እያንዳንዱን መጠበቅ ያለብን ወጣቶች ነን በድፍረት ደግሞ ነገሮችን ወጥ መናገር መቻል አለብን ሁላችንም እናውቃለን ማን ምን እንደሆነ ስለዚህ እዚ ላይ ነው መሰራት ያለበት ዝም ብለን ተሸፋፍኑ አሁንም አጋስታጋስ ጨዋታ የሚባል ነገር ይሄ አይሰራም የግዴታ ያንዳንዳችን መቆም መቻል አለብን በቀበሌያችን ተሳትፎ ማድረግ መንቀስቀስ ማድረግ አካባቢያችን በንቃት መከታተል ያንዳንዱ ነገር በንቃት በትኩረት ማየት ይገባናል አዲሱ መንግስት አካል ጉዳተኞችን ውሳኔ ሰጭ ቦታዎች ላይ በማሳተፍ አቅማቸውን ሊጠቀም ይገባል ሲሉ በጎንደር ከተማ የሚገኙ አካል ጉዳተኞች ተናገሩ። ከዚህ በፊት የወጡ ህግና መመሪያዎች ተፈጻሚነታቸውን መከታተል ይገባል ብለዋል። ጻድቁ አላምድሮ ስድስተኛው ሀገራዊና ክልላዊ ምርጫ አካል ጉዳተኞች ከምርጫ ቦርድ ጀምሮ የተሻለ ትኩረት ያገኙበት ሆኖ አልፏል። አካል ጉዳተኞችን አካታች የሆነ የፖሊሲ አማራጭ ይዞ ለመቅረብ ቃል ለገባ የፖለቲካ ፓርቲ ደግሞ ድምጻቸውን ሰጥተዋል። አሁን በህዝብ የተመረጠው አዲሱ መንግስት የተጣለበትን አደራ በቅስቀሳው ወቅት የገባውን ቃል ወደ ተግባር የሚቀይርበት ምራፍ ላይ ነን ሲሉ በጎንደር ከተማ የሚገኙ የአካል ጉዳተኞች ተናግረዋል። አዲሱ መንግስት የአካል ጉዳተኞችን አቅም የሚጠቀም መሆን አለበትም ብለዋል። በመጀመሪያ በምርጫ ቅስቀሳው የገባው ቃል አለ። አሁንም አካታች በሆነ ፕሮግራም ውሳኔ ሰጭ ቦታ ላይ መቀመጥ አለብን። የኔን የአካል ጉዳተኛውን ህመም የኔን ችግር የሚረዳው አካል ጉዳተኛው ነው። ስለዚህ የአካል ጉዳተኛውን ችግር የተረዳ አካል ደግሞ የማንኛውም ማህበረሰብ ችግር የመረዳትና የመፍታት አቅሙ ከፍተኛ ነው ብየንም አስበው። ስለዚህ ይህን መክኖ የኖር አቅም መጠቀም ለሀገሪቱ የወደፊት ጉዞ አበርክቶ ከፍ ያለ ነው ብየንም አስበው። ለወደፊት አካል ጉዳተኞችን በተለያየ ከቀበሌ ጀምሮ በሚደረገው መዋቅር እንግዲህ አካል ጉዳተኞች እየገቡ እንዲሳተፉ በዚህ ደግሞ ለአካል ጉዳተኞች ደግሞ የተለየ ትኩረት ተሰጥቷቸው ሞር ከበፊቱ እንዲሳተፉ እንተናል። ቀደም ሲል የነበሩትን ችግሮች እንደ ፌዴሬሽንም ያው ክትትል በማድረግ የምናቀርባቸው ነገሮች አሉ። ነገር ግን እነዛን የነበሩ ችግሮችን ያዲሱ መንግስት ያው እንግዲህ ተግባራዊ ያደርጋቸዋል ነው። ምክንያቱም ያልተፈጸሙ ስራዎችን ክትትል በማድረግ የሚፈጸሙበት ነው ሁኔታ እና ተጠቃሚነት ያደርጋል የሚል እምነት ነው ያለኝ እኔ። ከዚህ በፊት አካል ጉዳተኞችን ተጠቃሚ የሚያደርጉ አዋጆችና መመሪያዎች ቢወጡም ተግባራዊነታቸው ላይ ክፍተት አለ ያሉት የአካል ጉዳተኞች አዲሱ መንግስት የህግ ማዕቀፎችን ከማሻሻል ጀምሮ ተፈጻሚነታቸውን መከታተል እንዳለበት አሳስበዋል። አዋጆች መመሪያዎች ይወጣሉ፣ ነገር ግን ለይስሙላ ነው እንጂ የሚወጡ አዋጆችና መመሪያዎች አይተገበሩም። ለምሳሌ ህንጻዎች ሲገነቡ ለአካል ጉዳተኞች ምቹ ነው እንዲገነቡ ነው የሚያዘዘው አዋጁ፣ ነገር ግን ያ ተግባራዊ አይደረግም። እንደገና ደግሞ የሥራ ቅጥር ሲወጣ ማስተዋቂያውን ላይ ፎቅ ላይ የሚለጥፉም
ሴክተሮች መስሪያ ቤቶች እንዳሉ ይሄ ተረጋግጧል። ምክንያቱም እንደያዩት ማለት ነው እነሱ ካነበቡት ቅድሚያ ለነሱ እንደሚሰጣቸው ያውቃሉ። ስለዚህ ማማረር ይታያል። ከዚህ በፊት ይሄ ሁሉ እንደሚቀርፍ ይቀርፋል ብለን እንግዲህ እናስባለን፣ ተስፋ እናደርጋለን ማለት ነው። ህጎች ህግጋቶች አሉ። ኢትዮጵያ ውስጥ አካል ጉዳተኛ በተመለከተ የስራ ስምሪት አዋጅ አለ፣ ሌሎችም አሉ። ግን አስገዳጅነት የላቸውም። የተቋሙን መሪ ወይም ኃላፊ በጎነት ወይም ሰብአዊነትን የሚጠይቅ እንጂ ዜጋ አካል ጉዳተኛው ምቹ ሁኔታ ተፈጥሮለት እንደ ማንኛውም ዜጋ ህንፃዎች ሲሰሩም የስራ ዕድል ቅጥር ሲወጣም ሌሎችንም ሁሉ እሱን ያማከሉም እንዲሆኑ የሚያስገድድ ነገር የለም። ህግጋት አሁን ያሉት ህግጋት በአስገዳጅነት ባህሪ ቢኖራቸው የተሻለ ነው ብዬ አስባለሁ። አዲሱ ፓርላማ ይህንን ግምት ውስጥ በማስገባት ምቹ ሁኔታዎች እንዲፈጠሩልን፣ ምክንያቱም የሀገራችን ሀብት ኩሌመ እንደ ማንኛውም ዜጋ ኩሌ መጠቀም መብት እስካለን ድረስ ያ ነገር ቢመቻችልን የተሻለ ነው። ስለዚህ ይህንን መግታት የሚቻለው አስገዳጅ የሆኑ ህግጋቶች ሲኖሩን ነው ማለት ነው። እነዚህን ህግጋቱ የሚፈጽምልን አካል ደግሞ አስፈጻሚው አካል የመንግስት አካል ነው። ዋናው ትልቁ ሚና የሚጫወተው ሁሉንም እኛንም ባካተተ መልኩ ውጤታማ የሚሆኑበት መንገድ ቢመቻች የተሻለ እድል ይፈጠራል ብዬ ነው የማስበው። ፌዴሬሽን የመብት ማህበራት ተቋቁመዋል። እነሱን ከማቋቋም ውጭ በበጀት ችግር አለ። ለምሳሌ ማህበራት ሲቋቋሙ በጀት መንግስት አብሮ በበጀት ይዞ ተጠቃሚነታቸውን ለማረጋገጥ መመሪያዎች ተግባራዊ ያልሆኑበትን ምክንያትም ክትትል ካላደረገ ያው ተጠቃሚነት ነው ማለት አይቻልም። በጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት የተገኙ የአፍሪካ መሪዎች ያስተላለፉት መልእክት ኢትዮጵያ የአፍሪካ ሀገራት ተምሳሌት መሆኗን ያረጋገጠ ነው ያሉት አቶ ቢያዝን ሽባባው የተጠበቅነውን ያህል ሆነን መገኘት አለብን ሲሉ ተናግረዋል። ደስ የሚል በዓለ ሲመት ነው የነበረው። የአፍሪካ መሪዎችም ከለን የታሪካዊ ገናናነት ተነስተው የሰጡት ሀሳብ እጅግ የኛን የሚያበረታታን ነው። ገናና የታሪካችንን የሰጡት ሀሳብ የሚያበረታታን ነገ የት መድረስ እንዳለብን የሚያሳይ ነው። እኛ የአፍሪካ በማንኛውም በኢኮኖሚውም በፖለቲካውም በማህበራዊ መስተጋብሮች ለአፍሪካውያን ሞዴሎች ነን። ያው ሁላችንም እናውቀዋለን። የአፍሪካውያን እኛ ለአፍሪካውያን ተምሳሌቶች ነን። ተምሳሌት እስከሆነ ድረስ ደግሞ የሚጠበቅብንን ሆነን መገኘት ይጠበቅብናል። ዋና ማጠንጠኛ ማዕከሉ ፖለቲካሊ መሄድ አለበት ብዬ ማስበው ሰዎችን ማዕከል ያደረገ የፖለቲካ መስተጋብር መተግበር አለበት ብዬ ነው ማስበው። ሰዎችን ማዕከል እስካደረግን ድረስ መከባበሩ ሰውን ማዕከል ያደረገ እስከሆነ ድረስ ሰውን እስካከበርን ድረስ ማንኛውም ኢትዮጵያዊ አገሩ እስካለችለት ድረስ ተንቀሳቅሶ የመስራት አገሬ የኔ ነች የሚል የባለቤትነት ስሜት እንዲያዳብር ያደርገዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከጎንደር። አዲስ የተመሰረተው መንግስት አካል ጉዳተኞች የሚረዱበትን ብቻ ሳይሆን ራሳቸውን የሚችሉበትን ስልት ቀይሶ ሊሰራ እንደሚገባ አስተያየታቸውን የሰጡ በደሴ ከተማ የሚኖሩ አካል ጉዳተኞች አሳሰቡ። መሰረተ ልማቶችና ህንፃ ግንባታዎች አካል ጉዳተኞችን ግምት ውስጥ ያስገቡ እንዲሆንም በትኩረት ሊሰራ ይገባልም ብለዋል። አለምና ሀዛ ነው። የደሴ ከተማ አካል ጉዳተኞች ማህበር ምክትል ሰብሳቢ ናቸው። የደሴ ከተማ የሴት አካል ጉዳተኞች ማህበርንም በዋና ሰብሳቢነት ይመራሉ። በኢትዮጵያ አካል ጉዳተኞች ፌዴሬሽን እንዲሁም የኢትዮጵያ አይነ ስውራን የቦርድ አመራር በመሆን በተለያዩ ጊዜያት ያለመሰልቸት አገልግለዋል። መምህርት እንግዳወርቅ ገብረስላሴ አካል ጉዳተኛ የሚደርስበትን እንግልትና ፈተና አልፈው አሁን ላይ በመምህርነት ሀገራቸውን እያገለገሉ ይገኛሉ። አሁን ከደረሱበት ደረጃ ለመድረስ ግን በርካታ መሰናክሎችን እንዳሳለፉ ያስታውሳሉ። ህብረተሰቡ ላይ ያለው አመለካከትም ፈታኝ መሰናክል ሆኖ እንደቆየም ነግረውናል። በወቅቱ በከፍተኛ ሁኔታ የብሬል አቅርቦት ስላልነበረ እንደምንም ጓደኞቼን እያስነበብኩ ጓደኞቼን እየለመንኩ፣ እናቴ በጣም ጠንካራ ሴት ነበረች እና ለሚያነቡልኝ ልጆች የተወሰነ ክፍያ እየከፈለች በጥሩ ደረጃ 9ና 10ን ተማርኩ። ነገር ግን በዛ ሁኔታ ለመቀጠል አሳሳቢ ስለነበረ ከእናቴ ጠፍቼ ነው ወደ አዲስ አበባ ሄድኩት። አዲስ አበባ ሄጄ ስማር ግን የተመቻቸ ኑሮ አልነበረም የነበረው። ሎተሪ ቀን ይሸጥ ነበረ፣ ማታማር ነበረ። አሁን በአብዛኛው ህብረተሰብ አካል ጉዳተኛ ታግሎ የሚኖር ታታሪ መሆኑ ይታመናል። እኔ እንደ ደሴ ከተማ የደሴ ከተማ የምክር ቤት አባል ነኝ። በጣም አይደለም ለአካል ጉዳተኛው ለከተማው ነዋሪ በጣም እታገላለሁ። የደሴ ከተማ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ዘውዱንየው በመምህርት እንግዳ ወርቅ ገብረስላሴ ሀሳብ ይስማማሉ። አካል ጉዳተኝነት ልክ የተለየ ነገር በርግማን የተለየ ነገር መጥቶ በጣም የሚገለልበት አካል ጉዳተኛ፣ አንድ አካል ጉዳተኛ ከተወለደ እንዳውም ሸሽጎ ሁሉ
የሚታይበት እንጂ ወደ ውጭ የሚወጣበት ነገር እንዳልነበረ ሁሉ ለቀጣይ 5 አመታት ሀገሪቱን ለማስተዳደር የተቋቋመው መንግስት ትኩረት አድርጎ ቢሰራባቸው ያሏቸውን ጉዳዮችም ነግረውናል። ብዙ መሰራት ያለበት ነገር አለ። በተለይ አሁን እንደ ደሴ ከተማ ማዕከል አድርጌ ስናገር አቀማመጡ ራሱ ደሴ ከተማ በጣም አስቸጋሪ ነው። ውጣ ውረድ ያለበት ነው። ለውልቸር ተጠቃሚዎች ላይነሱውራን ከዚህ ከሚሰሩ መሰረተ ልማቶች ከመንገዶች ጋር ከሽንት ቤት ከዚህ ጋር ታይዞ የሚሰሩ ግንባታው በጣም ውስኖች ናቸው። እነዚህ በሰፊው ሊቀረፉ የሚገባው ነገር አለ። ራሱ ህንጻ አሰራሩም አሁን ቢሆን ችግር ነው ያለበት። አሳንሰር አሁን ያላቸው ቦታዎች አሁን ደሴ ላይ ብናይ 2-3 በጣት የሚቆጠሩ ነገሮች ናቸው። አለበለዚያ ሆስፒታሎች ላይ ምናምን ጅማሮ ቢኖርም አሁንም አክሰስ ብዙም አይደለም። የልጅ ፍላጎት ተማሪዎች በርካታ የማቴሪያል አቅርቦት ችግር አለባቸው። እነዛን ችግሮች በመቅረፍ በርካታ የምልክት ቋንቋ አስተርጓሚ ችግር አለ። መስማት የተሳናቸው ክፍል ውስጥ ቁጭ ብለው ከመሄድ ውጪ ትምህርት እየተማሩ ነው ብሎ ማመን በእኛ ክልል አይቻልም። ስለዚህ እሱን መንግስት በቀጣይ 5 አመት በተለይ መስማት ለተሳናቸው ወገኖቼ የአስተርጓሚ ችግር ቢቀርፍ፣ ሌላው አይችሉም የሚለውን አስተሳሰብ አሁን መቀረፍ አለበት ብያምናለሁ። የተማሩትን በስራ ቅጥር መመሪያው መሰረት ተሳታፊ መሆን ይገባቸዋል ያሉት ፕሬዝዳንቱ ለሌሎች አካል ጉዳተኞችም እርዳታ ማመቻቸት ብቻ ሳይሆን ራሳቸውን የሚችሉበትን ስልት ቀይሶ መስራት ይጠበቃልም ብለዋል። በስራ ቅጥር ላይ በማስተማር ደረጃ ላይ ሰፊ ስራ መስራት አለበት የሚል ነገር አለ። ሌላው መስራት የሚችሉ ለምሳሌ በተለያየ መስሪያ ቦታ እያጡ የሚንገላቱ የብድር አገልግሎት እንዲያውም ቢያገኙ ሰፊ ስራ መስራት የሚችሉ ከተረጅነት ሊወጡ የሚችሉ አካል ጉዳተኞች በርካታዎች ናቸው ደሴ ላይ እና በሌላውም እንደዙ ነው የሚሆነው። እና እዚህ ላይ ሰፊ ስራ መስራት ያለበትና ወደ ተግባር እንዲገባ አካል ጉዳተኛው ምንም የልመና መንፈሱ እየተነሳ ነው ያለው። የሚያሰራው ካለ ድጋፉ የመስሪያ ቦታ የብድር አገልግሎት እንዲሚዘጋጅለት ከሆነ በቃ ለመስራት ያለው እንቅስቃሴ የጥኑ በዚህ ላይ መንግስት ሰፊ ስራ መስራት አለበት የሚል ነገር አለ። አካል ጉዳተኞች የምክር ቤት አባላት እንዲሆኑ የሚሰራው ጅማሮ መልካም መሆኑን ያነሱት አቶ ዘውዱም በጸጥታ እጦት ምክንያት የሚንገላቱ አካል ጉዳተኞች ጉዳይ በፍጥነት መፍትሄ የሚሻ ስለሆነ የሁሉም ርብርብ የሚጠይቅ ይደር የማይባል ጉዳይ ስለመሆኑም ተናግረዋል። በኤዞፕ ተረቶችና በሜናንደር ተውኔቶች የተወደሰች ግሪካዊ የታሪክ አባት ሄሮዳተስ የወርቃማ ባህልና ስነ ምግባር ባለቤት የሆኑ ብልህ ህዝቦች ብሎ የጻፈላት ድንቅ አገር ናት ኢትዮጵያ። የዘመኑ ትውልድ ዛሬም እንደትላንቱ በየግንባሩ የአባቶቻችንን ታሪክ እየደገመ ይገኛል። በሰሜን ወሎ ዞን ፍላቄት ገረገራ ያፈራቻቸው ጀግኖች ወንድማማቾች ባሸባሪው የትግራይ ወራሪ ኃይል ታላቅ ጀብዱ ፈጽመዋል። ወንደሰናይቾና መቆያይቾ ይባላሉ። ተዋርዶና አንገት ደፍቶ ከመኖር ሞትን በመምረጥ በባዶ እጃቸው አንገት ላንገት ተናንቀው ሁለት ያሸባሪ ቡድን ታጣቂዎችን በመግደል መሳሪያቸውን ማርከዋል። ባልደረባችን ጌታቸው ገደፋው ከነኚህ ጀግኖች ጋር ቆይታ አድርጓል። አብረን እንከታተል። ያዙኝ ከያዙኝ በኋላ ያው ድብደባ ነገር ነው ይፈጸሙብኝ። ያው ድብደባ ከፈጸሙ በኋላ ሀፍትና ንብረት ገንዘብ አምጣን ያሉት አይ ካላመጣ ታኛ መሬት ላይ ያሉኝ። ከዛ በኋላ ያው ተነስና ወደ ጫካ ሄድን ያሉኝ። ከዛ በኋላ ያው ሄድኩኝ። እነሱ እኔን ፊት አድርገው እነሱ ከወደ ኋላ ሆነው ያው ደቅ ነው ወሰዱኝ። ተው እንጂ ለምንድን ነው ብላቸውም ቢያሉ በጣም ደብድበውታል። እሱም በቃ ተቋይቷል። አይ ገንዘብ ማየት ይገኛል እየታየው አረባክ ግድ የለህም ዙሮ ዙሮ ያለውን ነገር ምን ታረጋለህ ምናምን ስለው መጀመሪያ ቀድሞ እኔ መጥቶ ነው በጥፊ የመታኝ። ተቀመጥ ተባልኩኝ። ያው እንደ ቀጣፊ በጥፊ ተብዬ ቁጭ አልኩኝ። መጨረሻ ላይ ደግሞ ወደ እሱ ሰንዘር ሲያደርግ እንደዚህ መሳሪያውን መጀመሪያ እኔ እንግደለኝ እኔ ክፉ ማየት አልችልም አልፈልግም ዙሮ ዙሮ ያለውን ነገር እኔ ቀድመህ በላይ ብዬ ብድግ ስል ደግሞ በድንጋይ ደግሞ መታኝ። እኔ ጋ ደቀኑ አምጥተው እንደዚህ አድርገው አቀባብለው በቃ ደቀኑ። እዚህ ጋርም ደቀኑ እዚህ ጋር ደቀኑ። ያው አማሬ ስለነበር በርሱ ተጠግቷቸው ስለነበረ ወንድሜ ሁለቱንም እንደዚህ አፈሙ ሲያስም ማለት እንደዚህ ዘግዝቀው ስለነበር አንግቶ ምናምን ከዛ ያዘው። ከዛ ሲይዘው እኔ ያው ብር ብዬ አንዱን
በትግል ጣልኩት በትግል ጥዬ ጉርቦውን ይዤ ያው ከዛ በኋላ ምን አድርገውን አደረግ መሳሪያቸውን እቺን ላጥላጥ አደረጉና እንደዚህ ዘቅዝቀው ይዘው ጀመሪያ ቀድመው ሊማቱ ሲሉ ምርጫ አጣሁኝ ምርጫ ሳጣኔ ምንድነው ያደረኩት የሁለታቸውን ማፈሙዝ ዘርየ ይሄንንና ያንን ንቀርግ ያስኩት እንደዚህ አድርጌ ማለት እንደዚህ አድርጌ ነው ያስኩት እዚያም በኋላ እንዲህ አድርጌ እንዳያስኩኝ ወደ መሬት ነው ቸክዬ ያስኩት እኔ ያስኩት ልጁ ግን መሳሪያው ያው ከሱ እጅ ላይ ቀርቶ ወድቆ ነበረ ከዛ ወንድሜም ያው እንደ ዱላ ተጠቀመው ጀስት እንደዚህ አድርጎ እንደ ዱላ ተጠቀመው መጣ ወስዶ በቅንጭላቱ ሲተክለው እኔ ይችንም ሁለቱንም እንዳያስኩኝ አዚያም በኋላ አንድ ልጅ ዲያርጌ ሰጠልፈው በግሪ ታናስተን ሶስታችንም ከጉርጓድ ላይ ነህ ደኔ ወደቀን አዚያም በኋላ ያው መሳሪያውን ከውስጥ እንዳለ እንዳይተኩሰው ብዬ አፈሙዛን ይችንም አለቀኳትም ኃይሉ እንዲቀንስ ብዬ እንደዚህ በዚህ ነው ዚያናቱ ላይ ስለው ኃይሉ ቀነሰልነ አዚያም በኋላ እሱ ያንኛውን ቁጭ ድግ እያደረገ አይዟችሁ ነው የሚለነ አይዟችሁ ችግር የለም ይጨርሳለሁ ይላል ያንን ነገርን ይያለን እንዳለ ሶስት ወንድሞች ነበሩ እነዚያም ካላይ ሆነው ደርሰንላችሁ አለ አይዟችሁ ይያሉ መጡልን ያው ሙታዋል ብለው ዲሉ ሰዎችም ጭምር ወደ ቦታው በጣም ይሮጥ ነበርና ጥይት ተተኩሶ ስለነበረ ማለት ነው ከዛም በኋላ ያው ስንመጣ ሲመጡ እኛ እነኛን ታሪክ የፈጸምነው ከዛ በኋላ ያው ሁለታቸውንም ገለን መሳሪያቸውን ነጥቀን ተመልሰን ወደ አካባቢያችን ተመለስን ምርጫ ሳጣ ምንድነው ወይስን ወይ አጎቴን ቀድመው ከመይገሉት እኔ አይኔ ታሪክ ከመይ ዝሮዝሮ ያለውን ነገር መጀመሪያ ቀድም ያለኔ መሆን አለበት ብዬ ነው ቀድም የሰንዝር የሄድኩትና ዝሮዝሮ ፈጣሪ አምላክ ግን አላጋለጠኝ ያጋለጠኝ ነገር የለም ወይ አጎቴ ያልተመታብኝም ወይስ ወንድም ያልተመታብኝም ምንም ደና ነኝ እንደዚያ ምርጫ ሳጣ ነው ሂጂ ያስኩት እንጂ አንድም ነገር የደረሰብን ነገር የተማከርነው ነገር የለም አሸባሪው ተነግ ጽንፈኞችን በመቅጠር ለዘመናት የተጋመደውንና የተዋለደውን የአማራና የቅማንት ህዝብ አብሮነት ለመነጠል ቢሞክርም መቼም እንደማይሳካለት ያርማጩ አካባቢ ኗሪዎች አረጋግጡም አካባቢውን የሚረብሹ ኃይሎች በሰላም ለመንግስት እጃቸው እንዲሰጡ የላይ አርማጮ ወረዳ አስተዳዳሪም ጠይቀዋል አገኘው አበባ ለዘመናት አብሮ የኖረ እየኖረ ያለና የሚኖርን ህዝብ ለመነጣጠል ከማዶ የአማራ ጠላቶች የአማራን አንድነት ስንጥቅ ለመፍጠር የሚሸርቡት ሴራ ከወዲህ ገንዘብ ያወራቸው ጽንፈኛ ቀጥሮች ህዝብን ለመለያየት ብዙ ቢሰሩም አማራና ቅማንት መቼም የማይነጣጠሉና የተጋመዱ ናቸው። እኛ ምናምነው ህዝብ እንደ ህዝብ አልተጣላም በእርግጠኝነት ይሄን መናገር ይችላል። የተጣላው ማን ነው? ወዳሙ ነው። ምክንያቱም ገንዘብ ስለፈለገ ሰው ተጣልቷል። ይሄ ግልጽ ነገር ስለሆነ ማለት ነው። ስለዚህ እሱን ምን እናርግ? እንደ ህዝብ አንዱ ነን እንታገል ነው። አማራ ቅማንት የተገናኘ ጊዜ ሀላይቱ የነበረው አሁን ስንገናኝ መላቀስ ነው። ይሄ ባለበት ፍቅር ላይ ባንዳዎች ገብተው የሰሩነ ስራ ቅጥረኞች በገንዘብ ሄደልለው ያፋጁነን ፍጅት እስተመጨረሻው እንፋረዳለን የሚል አመኔት አለኝ። ወደ ኋላ ማለልም እንፋረዳለን። መሰረታዊ የሆነውን ልማታችን ነቅለው ዛሬም ወደ ባርነት እየገፉን ያሉ ህዋቶች አማራና ቅማንት ይሉናል። ለነሱ ጆሮ ሰጠን እኛ እንጋደላለን ነውር ነው። የአካባቢያቸውን ሰላም ለማስጠበቅ ከላይ አርማጮ ከታች አርማጮ ከተገዴ ከወገራ ከማከላዊ አርማጮ ምዕራብ አርማጮ ወረዳዎችና ከጎንደር ከተማ ሰላምን ለማስፈን የተሰበሰቡ የሃይማኖት አባቶች የሀገር ሽማግሌዎችና ወጣቶች ሰው ማገት ዝርፊያና ግድያ ማንንም የማይወክል የፈጸመው ወንጀለኛ ብቻ የሚጠየቅበት አሳፋሪ ድርጊት በመሆኑ ተባብረን የአርማጮን ቀጠና ሰላም ማድረግና በጋራ ለመጣብን የሉና ፈተና በጋራ መታገል አለብን ብለዋል። ጽንፈኛውን ቡድን ለመቆጣጠርና እነሱን በስር ለማስገባት የቅማንት ህብረተሰብና የአማራ ህብረተሰብ ባንድ ላይ በጋራ ቆመን እነሱን እናሸንፋለን የሚል እምነት አለኝ። አልጠራጠርም። ሰላምና አብሮነት እንዲጎለብት ህዝብን በማቀራረብና በማወያየት ችግሮችን ለመፍታት እየሰራ ያለው ጠገዴ አርማጮና አካባቢው በጎ አድራጎት ማህበር የህዝቡ እውነተኛ ፍላጎት በጋራ መስራትና አብሮ መኖር መሆኑን አረጋግጠናል ይላሉ የማህበሩ ሰብሳቢ አቶ አሰማራው መኮንን። በጋራ ለመስራት፣ በጋራ ለመኖር፣ በጋራ ለማልማት
በጋራ መንገዳችን የተሳለጠ ለማድረግ ከፍተኛ ተነሳሽነት ነው ያየነበት ህዝብ። ህዝቡ በሰላም ወጥቶ መግባትና ህይወቱን ማሻሻል እንጂ በማንም የሚደገስ ከሰው ህይወት እስከ መጣኔ ሀብት ጉዳት የሚያደርስ እንቅስቃሴን አይፈልግም ያሉት የላርማጮ ወረዳ አስተዳዳሪ አቶ ንጉሴ ማለደ ከፋፋዩና የውድቀት ጠንሳሹ የትነግ ቡድን ሀገር ለማፍረስና ህዝብ ለማውረር ወደ ጦርነት ሲገባል ለጠገዴ አርማጮ ቀድሞ ደጀን የሆነው የላርማጮ ኗሪ ነው ብለዋል። የመጀመሪያው ከክልል ውስጥ ካለ ወረዳዎች የመጀመሪያው ግንባር ላይ ሄደን ከተማ ንጉስ ላይ ደጀንነታችን አንድነታችን ያረጋገጥንበት ነበር የነበረው ማለት እሱ ያኔ እንዳደረግን ተመልሰን ደግሞ የሰላም አስከባሪያችን ወደ ግንባር ሄዶ አብሮ እንዲፋለም አንድነቱ እንዲረጋገጥ አርማጮ ሁሉም አንድ ነው፣ ጎንደር አንድ ነው፣ አማራ ክልል ውስጥ በብሔር ነጋዴዎች ውስጥ ተደርጎ ሚንቀሳቀሱኛ ማካብ ላይ የነበሩ እነሱ የሚጠቀሙባቸው ውስን ግለሰቦች አሉ። እነዚህ ህዝብን አይወክሉም። ለግል ጥቅማቸው እንጂ ለህዝብ የማያስቡ ቡድኖች በቅርብ ለመንግስት እጃቸውን እንዲሰጡም አስተዳዳሪው ጠይቀዋል። ካልሆነ ግን ህዝብን ከጉዳት ለመከላከል ሲባል እርምጃ እንደሚወሰድ አስተዳዳሪው ጠቅሰዋል። አስፈላጊውን ሁሉ እርምጃ ተወስዶ ቀጠናው የሰላምና የልማት የአንድነት ቀጠና ሁሉም አርማጭ ሆነና ጎንደር መቼም እንደማይለያይ ኢትዮጵያ መቼም ድንላያያት እንደማነች በዚህ በኩል ያለንን ነገር አበክረን እኛም ከሚመለከታቸው አካሎች ጋር ስራ እንሰራለን ማለት ነው። ወራሪው የትነግ ወራሪ ቡድን የአማራ ክልል አካባቢዎችን በመውረር የትምህርት ተቋማትን ያወደመበት መንገድ የክልሉ ህዝብ የውቀት መሃን እንዲሆን በማሰብ ነው ሲሉ በባህርዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ መምህር ተናገሩ። ህፃናት በወረራው ምክንያት ከስነ ልቦና ጫና ባሻገር የምግብ እጥረት ያለባቸው በመሆኑ ትምህርታቸውን በጊዜያዊነት ለማስጀመር እነኚህ ችግሮች ሊፈቱ እንደሚገባ የቀድሞ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ገልጸዋል። የህዝብ ዓለም ጌታ ነው። ያለፉትን 3 አስርትና ከዛ በላይ አመታት ሌሎች ህዝቦች የአማራውን ህዝብ በጥርጣሬ እንዲመለከቱት ተቋማዊ አሰራር በማበጀት ሲሰራበት ቆይቷል። አሸባሪው የትህነግ ወራሪ ኃይል ይህንን አላማውን ወደ መሬት በማውረድ አሁን ላይ ግልጽ ወረራ በመፈጸም የአማራ ነው ያለውን ሁሉ በማውደም ላይ ይገኛል። ወራሪ ቡድኑ የትምህርት ተቋማትንም ከፍተኛ ጉዳት አድርሶባቸዋል። የጥፋት ኃይሉ ወረራ በፈጸመባቸው የክልሉ አካባቢዎች ከ2900 በላይ ትምህርት ቤቶች የሚገኙ ሲሆን ከ1.5 ሚሊዮን በላይ ተማሪዎች ይማሩባቸው እንደነበር የክልሉ ትምህርት ቢሮ መረጃ ያመለክታል። ይሁን እንጂ በእነዚህ አካባቢዎች በርካታ የትምህርት ተቋማት ጉዳት እንደደረሰባቸው የቀድሞ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ተናግረዋል። ወድመዋል ብለው በተለያየ መንገድ መረጃ ያገኘናቸው ወደ 268 አካባቢ የሚሆኑ በከፊል ዶክመንታቸው፣ በራቸው፣ መስኮታቸው፣ ፈርኒቸር የመሳሰለው ደግሞ የተጎዱ ኮምፒውተር የተጎዱ ደግሞ 2 መምህራን ኮሌጆች እና 1293 ትምህርት ቤቶች ናቸው። ይሄ ቁጥር እዚያ በሚመጣ የተሰበሰበ ቁጥር ነው። ስለዚህ አካባቢያችን ንጻ ሲሆን በደም በመረጃ ታይቶ ተሰብስቦ ሲታይ ወይ ይበልጣል ወይ ሊያንስ ይችላል ማለት ነው። የአሸባሪው የትህነግ ወራሪ ኃይል ይህንን መሰል ድርጊቱ የሚያሳየው የክልሉ ህዝብ በልማት ወደ ኋላ እንዲቀርና የእውቀት መሃን የሆነ ትውልድ እንዲፈጠር መፈለጉን ነው ያሉት በባህርዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት መምህር ረዳት ፕሮፌሰር ያየው ገነት ናቸው። የአማራ ህዝብ ከምንም በላይ በልማት ወደ ኋላ እንዲቀር ይፈልጋል። ማህይምነት በከፍተኛ ሁኔታ መስፋፋት ብቻ ሳይሆን ከፍተኛ የሆነ የእውቀት መሃን የሆነ ትውልድ በአማራ ክልል እንዲኖር ልማትን የማያስብ ብቻ ሳይሆን ሙሉ በሙሉ በችግር ምክንያት የአማራ ህዝብ አንገቱን እየደፋ በችግር ውስጥ እንዲኖር ነው። ይህ በትምህርት ተቋማት ላይ የተፈጸመው ውድመት ክልሉን በቀጣይ ዓመታት አደጋ ላይ የሚጥል ነው ያሉት ረዳት ፕሮፌሰሩ የክልልና የፌዴራል መንግስታት በፍጥነት ወደ መልሶ ማቋቋም መግባት አለባቸው ነው ያሉት። ትምህርት በሌለበት ላይ ህፃኖችን እንደዚህ ህፃናት ወጣቶችን ለወደፊት ክልሉ አደጋ ላይ ይወድቃል ማለት ነው። ዛሬ ላይ ብቻ አይደለም። ስለዚህ የወደፊት ለረጅም ጊዜ የሚመጣውን አሉታዊ የሆነ ተጽዕኖ ከዛሬውኑ መስራት ይጠይቃል ማለት ነው። በተለይ የፌዴራል መንግስት፣ የክልል መንግስታት ከፍተኛ ትኩረት መስጠት መቻል አለባቸው። ይሄ የትውልድ ጉዳይ ስለሆነ ማለት ነው። ከዛ ባለፈ እንግዲህ በክልሉ የሚገኙ አጋር ተቋማት አሉ፣ ዓለም አቀፍ ተቋማት አሉ።
እነዚህም እዚህ ጋር በጣም ከፍተኛ ስራ መስራት አለበት። ምክንያቱም የሰባዊ ድጋፍ ነው። የትምህርት ስራ፣ የጤና ስራ ሰባዊ ድጋፍ ስለሆነ እዚህ ላይ ከፍተኛ ትኩረት ሰጥተው መስራት መቻል አለባቸው ባይ ነኝ እኔ። ህጻናቱ በወረራው ምክንያት ከፍተኛ የስነ ልቦና ችግር የደረሰባቸው ከመሆኑን ባሻገር የምግብ እህል እጥረት እንዳለባቸው የገለጹት ዶክተር ይልቃል ከፋለ ወላጆች ለልጆቻቸው የትምህርት ቁሳቁስና ምግብ ማቅረብ ስለማይችሉ በጊዜያዊነት ትምህርት ለማስጀመር እነዚህ ችግሮች መፈታት አለባቸው ብለዋል። እንደዚህ አይነት ጉዳት የደረሰባቸው ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ የሚያስፈልገውን ወጪ ደብተር፣ እስክሪብቶ፣ ዩኒፎርም መግዛት እና ከዚያም በላይ ማብላት የሚችሉበት ሁኔታ ላይ አይደለም። ስለዚህ አሁን ይሄን በአጭር ጊዜ ነጻ ውጠን ትምህርት ቤቶችን መልሰን በጊዜያዊነት ንክፈት እንኳን ብንል ይሄ ሰባዊ ችግሩ መፈታት አለበት። በጊዜያዊነት ትምህርት ቤቶችን እናስጀምር ስንል አንደኛ የሰባዊ ድጋፉ የበለጠ ተጠናክሮ የትምህርት ቤት ምገባ መጀመር አለበት የሚል አቋም አለ። ሰልፍ ይዘን ስንዘምትም ሆነ ሰይፍ ይዘን ስንነሳ ዋና ጸባችን ሀገር ሊያፈርሱ፣ ህዝብ ሊያናክሱ፣ ወንበራቸውን ሊያደላድሉ፣ ኪሳቸውን ሊሞሉ ከተነሱ የሴራ ቁንጮዎችና ኢትዮጵያ ጠል ኃይሎች ጋር ብቻ መሆኑም ሊታወቅ ይገባዋል። የኢትዮጵያኖች ህብረት ለኢትዮጵያ ከደጊቱ አደሴ የልማትና በጎ አድራጎት ማህበር ጋር በመተባበር ከሰሜን ወሎ የተለያዩ ቦታዎች ተፈናቅለው በደሴ ከተማ ትግል ፍሬ ትምህርት ቤት ለተጠለሉ ዜጎች ማዕድ ማጋራትና ልዩ ልዩ ድጋፍ ማድረጋቸውን ገልጸዋል። ተፈናቃዮች እየተደረገ ያለው ድጋፍ በቂ እንዳልሆነና በዘላቂነት ችግራቸው እንዲፈታላቸውም ጠይቀዋል። ሳልሃዲን ሰይድ። ከሰሜን ወሎ አካባቢዎች በወራሪው የትግራይ ቡድን ተፈናቅለው በደሴና አካባቢው ይገኛሉ። የኢትዮጵያውያን ህብረት ለኢትዮጵያ ከደጊቱ ደሴ የልማትና የበጎ አድራጎት ማህበር ጋር በመተባበር በደሴ ከተማ ትግል ፍሬ ትምህርት ቤት ተጠልለው ለሚገኙ ተፈናቃዮች ማዕድ አጋርተዋል። የደጊቱ ደሴ ማህበር ሊቀመንበር አቶ ቢኒያም አምሳሉ ማህበሩ ተፈናቃዮችን ከመደገፍ ባለፈ በደሴ ከተማ የሚገኙ ትምህርት ቤቶችን የእድሳት ስራዎችን እንደሚያከናውኑ ተናግረዋል። በደሴ ከተማ በትግል ፍሬ አጠቃላይ አንደኛ ደረጃ ትምህርት ቤት የሚገኙ ቁጥራቸው ከ450 በላይ ወገኖችን የኢትዮጵያኖች ህብረት ለኢትዮጵያ በሚል ነዋሪነታቸውን በካናዳ ካደረጉ ወገኖች ጋር በመሆን ከ100,000 ብር በላይ ወጪ በማድረግ ለ450 ወገኖች የማዕድ ማጋራት ስነ ስርዓት ለማድረግ ነው እዚህ የተገኘ ነው። እዚህ ላይ ከ3-4 የሚሆኑ ነፍሰ ጡሮችንም የገንፎ ማብላት፣ የቅቤ መቀባት እና ለሳሙና መግዣ ለእያንዳንዳቸው 2,000 ብር በመስጠት ወገናዊ ፍቅራችንን በተግባር እያሳየን እንገኝ። የደጊቱ ደሴ ማህበር አባል የሆነው እሽመልስ አየለ ተፈናቃዮች በከፍተኛ ችግር ውስጥ ያሉ በመሆናቸው ሁሉም ኢትዮጵያውያኖች ርብርብ ሊያደርጉ ይገባል ብለዋል። በመላው ኢትዮጵያ ያሉ ማህበረሰብን እንጠይቃለን፣ እርዱ። ደሴ ከተማ በመፍተፈናቅሎ ተቀባለች። ከ400,000 በላይ የሚሆን ተፈናቃይ ደሴ ከተማ ላይ ያለች። ይህንን ማህበረሰብ መርዳት የምንችለው የኢትዮጵያ ህዝብ አጠቃላይ ካልተሳተፈበት ይህንን ነገር ማሳተፍ ችግሩ መቅረፍ አይቻልም። ከባድ ነው። ከባድ ከተማይቱ በከባድ መፈናቀል ውስጥ ነው ያለችው። ስለዚህ በውጭም ያላችሁ ኢትዮጵያውያን ጠቅላላ ይህን ነገር ብታግዙን፣ እንደ የኢትዮጵያ ልጆች በኢትዮጵያ የሚሉት ወገኖቻችን ከካናዳና ከአሜሪካ ከተለያዩ ዓለም ያሉ ማህበረሰቦቻችን ናቸው። ይህን ነገር ከነሱ ጋር በመቀናጀት ነው ይህን ነገር ያዘጋጀንላቸው። ነገር ግን እንደዚህ አይነት ኢትዮጵያ ልጆች በጎ የሆነች ኢትዮጵያ ብዙ ልጆች አሏትና በኢትዮጵያ በዓለም ላይ ያሉ የኢትዮጵያ ልጆች የሆኑ ሁሉ ይህን ነገር ቢሳተፉ ብዬ ነው የምትጠብቀው። በጊዜያዊ መጠለያ ውስጥ የሚገኙ የእምነት አባቶች የደሴ ህዝብና የበጎ አድራጎት ማህበራት ስለሚያደርጉላቸው ድጋፍ አመስግነዋል። አገራችን ቤታችን ተቃጥሎ ልብሳችን ወድሞ መጥተን ደሴ ሯችንን ብቻ ይዘመተን እየበላን እየጠጣን የደሴ ከተማ የዛሬው ግብዣችሁ ላቅ ያለ ነው። አበላችሁና ያጠጣችሁና ቅር ያለውን ነገር ምንበላው ምንጠጣው ነገር እንዲታስተካከሉልን እናንተ ያድራጎታችሁ በረካ ሁኑ። ዛሬ ግብዣው ለክርስቲያንም ለእስላምም ግብዣችሁ ያማረ ነው። በረካ ሁኑ። አይክፋችሁ፣ አይጥፋችሁ። የመጣውን ሁላ መጠለሊያ ሁኑ። የምታበሉ የምታጠጡ ሁኑ። በረካ ሁኑ። ድንገት ነው የወጣ ነው። ምንም ነገር የያዝነው ነገር የለም። ድንገት በበረሃም በቤት ያሉትም ሴቶችም ቢሆኑ የያዙት ነገር የለም። ድንገት በበረሃ ነው የወጣ ነው። ያው ስንወጣ የተከተለን ነገር የለም። ጫማም ራሱ ያለበሳለ
ያው እንድ ብለ ነው አወጣጣችን እኛ ከመጣነው ወዲህ ያለው ደሴ ከተማ በእውነት የሚመሰገን ነው። እግዚአብሔር ይቀድስልን በእውነት እድሜያቸውን የሚያርዘምልን ጥሩ ብዙ በጎ አድራጊዎች አሉ። ከነሱ ጋር በመተባበር የተለያየ አልባሳትን ብዙ ነገር እየቀረበልን ነው። የአውራምባ ማህበረሰብ ግንባር ላይ ተሰልፈው ጉዳት ለደረሰባቸው የጸጥታ ኃይል አባላት ድጋፍ አደረጉ። የህብረተሰቡ ደጀነት ድጋፍ የተደረገላቸው የጸጥታ አባላትም ጦርነቱን በድል ለማጠናቀቅ ከፍተኛ እገዛ እንዳለው ተናግረዋል። ትዝታ መኮንን። አሸባሪው የትነግ ወራሪ ኃይል ኢትዮጵያን ለማፍረስ በሰሜን እዝ ላይ ከፈጸመው ክደት ጀምሮ ታሪክ ይቅር የማይለው ወንጀል እየፈጸመ ይገኛል። ነገር ግን አሸባሪው ሀገር አፈርሳለሁ ብሎ ቢነሳም መላ ኢትዮጵያውያን አሸባሪውን ለማጥፋት በጋራ ተነስተዋል። የአውራምባ ማህበረሰብም በግንባር ተሰልፈው ጉዳት ደርሶባቸው ለሚያገግሙ የጸጥታ ኃይል አባላት ድጋፍ እያደረጉ ይገኛሉ። የአውራምባ ማህበረሰብ በግንባር ተሰልፈው ጉዳት ለደረሰባቸው የጸጥታ ኃይል አባላት ድጋፍ ማድረጋቸው ለአብሮነታቸው ማሳያ እንደሆነ የአውራምባ ማህበረሰብ ተወካይ ወይዘሮ አገሪቱ ዘይኑ ይናገራሉ። ወደ መከላከያ የሚሄድ ደረቅ ኮቸሮ እንጀራ በማዘጋጀት ጥሬ በመቁላት የተለያዩ ስራዎች በመስራት ማህበረሰቡ እየተንቀሳቀሱ የአቅሙን ግዳፍ በማድረግ የተቻለውን አይምሮ የሚለው ያለ ተመከላከያ ተልዩ ኃይል ተምንሻችን ጋር ነው። መስዋዕትነት እየተፈጠረ ለእኛ ብለው እየሞቱ ላሉት ማህበረሰቡ ይለ ነው የተጎዳ ነው። አሁንም ቢሆን በደስታ በልልታ አሁንም ተጎናቸው ነን እስከ መጨረሻው ድረስ ተጎናችን ነው የሚል ማህበረሰቡ አሁንም ተገንተናል። ከዚህ ቀጣይም እንቀጥላለን ሰላም ውስጥ የሚመጣ ድረስ። የማገገሚያ ማዕከል አስተባባሪ ኮሎኔል አዘዘው ሽባባው አሸባሪውን ለመደምሰስ ግንባር ተሰልፈው ጉዳት ለደረሰባቸው የጸጥታ ኃይል አባላት የአውራምባ ማህበረሰብ ድጋፍ ማድረጋቸውን አመስግነው የህብረተሰቡ ደጀንነት ለበለጠ መስዋዕትነት የሚያነሳሳ ነው ይላሉ። ሰው ከጎንህ ነኝ ሲልህ ለመስዋዕት ለመክፈል ዝግጁነትህ እየጨመረ ይሄዳልና ይህ በጣም ከፍተኛ ትርጉም ያለው ሆኖ ነው ያገኘ ነው። እስካሁን የአካባቢው ማህበረሰብ ከጎናችን አልተለየም። ግማሹ የመጣ ቡና ፍልቶ በአመት በዓል እንዳይከፋቸው ብቸኛ እንዳይሆኑ እያበረታታ ነው። አንዳንዱ ደግሞ አጥሚት ሰርቶም መጥቶ አይዟችሁ የሚል ብዙ ነው። የሚበሉት ስላጡ አይደለም ግን ያ የሚያደርጉት ነገር ለቁስለኛው ሞራል በጣም ከፍተኛ ስለሆነ ይሄ ልግሳቸውን በጣም በጣም እናመሰግናለን። በማገገሚያ ማዕከል ለሚገኙ የጸጥታ ኃይል አባላት የአውራምባ ማህበረሰብ ድጋፍ ማድረጋቸው የጸጥታ ኃይሉ በፍጥነት በማገገም አሸባሪውን ድባቅ በመምታትና ለዳግም ድል እየተዘጋጁ መሆኑን ሳጅን ይርጋጫኔ ይናገራል። በእኛ በኩል ያው አጠቃላይ ከዚህ በቁስለኛ ሁኔታ ላይ ያገገመውም በቃ ተሎ ሊሄድ ነው የሚለው አሁንም ቢሆን ያለው ሁኔታ ላይ ወደ ግንባር ሁሉም ሳያቅማማ የህብረተሰባችን ህልውና ሙሉ በሙሉ እውን እንዲሆን ወደ ግንባር መሄድ አለብን በሚል ወኔን ያለው ወኔው ሰንቆን ያለ አሁንም ቢሆን ህብረተሰባችን በሚያደርግልን ድጋፍ ነገም ነገም በኋላም ብሎም ከዚህ ያለው በቃ ወደፊት ወደ ግንባር መሄድ አለብን የሚል ስሜት ነው ያለን። ሞራሉን በጣም እንደተጠበቀን ያለ ምክንያቱም ህብረተሰቡ በሚያደርገው አስተዋጽኦ በጣም ደስ የሚያሰኝ ነገር ነው። ወደፊት እንጂ ወደ ኋላ የማይመለስበት መንገድ እንዳለ ነው የሚያወራ። አጠቃላይ ሁሉም እንሂድ ነው የምንለው እኛም ከራሴ ጀምሮ ማለት ነው። በየክፍላችን ሄደን በቃ የህዝባችን ህልውና ማረጋገጥ አለብን የሚል ወኔ ሰንቆ ያለው አሸባሪው የትነግ ወራሪ ኃይል ታሪክ ሆኖ እስኪቀርና ኢትዮጵያ ወደ ቀደመ ሰላማ እስክትመለስ የህልውና ዘመቻው የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል።